ሰላም ዴት ቆያችሁ ሁኑ ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ዶክተር ቴድሮስ አድሃኖም የኢትዮጵያ መንግስትና ኤርትራ በትግራይ ላይ ጣሉትን እገዳ እንዲያነሱ ጠይቀዋል። በሌላ በኩል ሱዳን ከኢትዮጵያ በምትዋሰንበት ድንበር አቅራቢያ በምትገኝ አንዲት ከተማ ሰዓት ላፊ አውጃለች። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸው ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ዶክተር ቴድሮስ አድሃኖም የኢትዮጵያ መንግስትና ኤርትራ በትግራይ ክልል ላይ የጣሉትን እገዳ እንዲያነሱ ጠይቀዋል። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ የኢትዮጵያና ኤርትራ መንግስታት በትግራይ ክልል ላይ የጣሉትን እገዳ እንዲያነሱና እርዳታ እንዲገባ እንዲፈቅዱ በድጋሚ ጠይቃለሁ ሲሉ በትዊተር ገጻቸው ላይ አስፍረዋል። መንግስትና የትግራይ ኃይሎች ተኩስ ካቆሙ 10 ሳምንታት እንደሆናቸው የገለጹት ዶክተር ቴድሮስ እስካሁን ወደ ትግራይ የገባው እርዳታ ግን 5% ብቻ ነው ብለዋል። ወደ ሌላኛው መረጃችን ስናልፍ ሱዳን ከኢትዮጵያ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላሳ ሰዓት ላፊ አውጃለች። ሱዳን ከኢትዮጵያና ኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሰዓት ላፊ አውጃለች። ሰዓት ላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትላንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓት ይቆያል ተብሏል። ሌላው አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የአገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙት ድረስ የአንድ ሰው ህይወት ሲያልፍ ጉዳቶች መድረሳቸውም ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በከሰላ፣ በቀይ ባህር ወይም ፖርት ሱዳን እና በገዳሪፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ተነግሯል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በአገሪቱ መንግስትና አማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥለዋል። በቅርቡ በምዕራብ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ህይወት ማለፉም ይታወሳል። በጀነራል አልቡርሃን የሚመራውና ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የአገሪቱ አካባቢዎች እንደሚያሰማራም ትላንት ገልጿል። ከሰላ ሱዳንን በዋናነት በተሰነይ በኩል ከኤርትራ፣ በሁመራ በኩል ደግሞ ከኢትዮጵያ ያዋስናል። በመጨረሻም ኮሮና ቫይረስ በሰሜን ኮሪያ ለመጀመሪያ ጊዜ ተገኝቷል። በሰሜን ኮሪያ የመጀመሪያው የኮሮና ቫይረስ ተጠቂ መገኘቱን የአገሪቱ ቴሌቪዥን ጣቢያ አስታውቋል። በአገሪቱ የተገኘው የኮሮና ቫይረስ ዝርያ አዲሱ የኦሚክሮን ቫይረስ ሲሆን የቫይረሱን መገኘት ተከትሎም ጥብቅ የሆነ እንቅስቃሴ ገደብ መጣሉ ተገልጿል። የአገሪቱ መሪ ኪም ጆንግ ኡን የቫይረሱን ስርጭት ለመግታት በመላው አገሪቱ ጥብቅ የእንቅስቃሴ ገደብ እንዲታወጅ አዘዋል የተባለው የአገሪቱ የቴሌቪዥን ጣቢያም ላለፉት 2 ዓመታት ጥበቃ የተደረገበት የድንገተኛ ወረርሽኝ መከላከያ መጣሱን ዘግቧል። ላለፉት 2 ዓመታት የበርካታ ሀገራትን ኢኮኖሚ ያናጋው ኮሮና ቫይረስ በሰሜን ኮሪያ ከዚህ ቀደም ተከስቶ እንደማያውቅ አርቲና ቢቢሲ በዘገባቸው አስታውሰዋል። ዲያምባ ዲጂታል ተመልካቾቻችን ለሰዓት የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።